እስኪ ለሰከንድ አንድ በጣም ፍጹምና ምናባዊ ወንድን አስቢ ባምሮሽ ሳይው በዚያውም ምን አይነት ባህሪና ስብዕና እንደሚኖረው ሳይው ስብዕናው በጣም የሚያስደምም ነው አይደል? እሺ አሁን ደግሞ ይሄን ጥያቄ መልሽ። ራስ ወዳድ ነው? በእርግጠኝነት መልሱ የሚሆነው አንቺ በመናብሽ የሳልሽው ሰው ራስ ወዳድ አይደለም። አብዛኞቹ ሴቶች በሚገርም ሁኔታ እንደዚህ ያስባሉ። ማንም ሴት በፍጹም ከእንደዛ አይነት ወንድ ጋር ግንኙነት እንዲኖራት አትፈልግም። ሆኖም ግን ምንም ማድረግ አይቻልም። አንዳንድ ጊዜ ራስሽን ከእንዲህ አይነት ወንድ ጋር ግንኙነት መሰስተሽ አብረሽ ሆነሽ ልታገኙ ትችያለሽ። ይህንን ነገር አንዳንዴ ራስሽ ማታወቂው። ይህ ነገር ኖርማል ነው። ለብዙ ሰዎች ከተሳሳተ ሰው ጋር በፍቅር መውደቅ ኖርማል ነው። የመጥፎ ወንድ ሰለባ በመሆንሽ ምክንያት ልታዝኚ ወይም መጥፎ ስሜት ውስጥ ልትገቢ አይገባም። እውነታው እንደሚያሳየን ከሆነ በፍቅር ውስጥ ስንሆን ማየት ያሉብንን ነገሮች በትክክል እንዳናይ ይጋርደናል። ያው ፍቅር ውር ነው አይደለም የሚባለው? አንድን ሰው በፍቅር ስትወጁ ብዙ መደረግ የሌለባቸውን ነገሮች ልታደርጊ ትችያለሽ። ፍቅር አንዳንዴ ማመዛዘናችንን ሊወስድብን ይችላል። ምንም ያህል እንኳን እውነታው አፍጥጦ ቢመጣም ፍቅር ይህንን እውነታ ከመቀበል ያግደናል። አንዳንድ ጊዜም ከማን ጋር በፍቅር እንደምትወድቂም ላታውቂ ትችያለሽ። ያው ይሄ ደግሞ ሰው በመሆናችን መቼ፣ የት እና በምን ሁኔታ ምን እንደሚያጋጥመን አናውቅም። ሆኖም ግን ይህ እንደ ሰበብ ሊሆን አይችልም። ሁልጊዜም ቢሆን በራሳችን ህይወት ላይ የበላይና መሪ መሆን የግድ ይላል። ይህም የፍቅር ግንኙነትንም ይጨምራል። በግንኙነትሽ ውስጥ የያዝሽው ጓደኛ እንዴት እንደሚንከባከብሽና እንዴት አይነት ባህሪ እንደሚያሳይሽ ልብ ልትይ ይገባል። ከዚህ ቀጥሎ የተዘረዘሩትን ምልክቶች የሚያሳይ ከሆነ ምናልባትም አንቺ ሳታውቂው እየተጠቀመብሽ ይሆናል። ምናልባትም ራስ ወዳድና አንቺ ላይ ተጣብቆ ያለሽ ነገር ሁሉ እስኪያልቅ ድረስ እየተጠቀመብሽ ሊሆን ይችላል። አንደኛ፣ ከአንቺ ጋር እስከ መጨረሻ እንደሚዘልቅ አያወራሽም። ይህ ሰው የዛሬዋን ቅጽበት ብቻ እየኖረ ያለ ሰው እንደሆነ መታዘብ ትችያለሽ። ይህ ሰው ለረጅም ጊዜ ግንኙነት ያለውን ፍላጎት በፍጹም አያሳይሽም። ከአንቺ ጋር መቀጠሉን እንደማይፈልግ ስለሚያውቅና እርግጠኛም ስለሆነ ከአንቺ ጋር ስለወደፊት ህይወት ማውራት ፈጽሞ አይፈልግም። በተገናኛችሁበት ዕለት እስከፈለግሽው ድረስ ልትዝናኑ ወይም የፈለጋችሁትን ነገር ልታደርጉ ትችላላችሁ። ነገር ግን በዚህ መሃል ተሳስቶ ስለወደፊት አያወራም። ቢያወራም እንኳን ነገሩን አረሳስቶ ወደ አሁኑ ቅጽበት ይመለሳል። እናም ይህ ሰው ከአንቺ ጋር የወደፊት እቅድ የለውምና ይህ ምልክት አንቺን ለጊዜው እየተጠቀመብሽ እንደሆነ የሚያሳይ ነው። ሁለተኛ፣ ጓደኞችሽ እንኳን ሳይቀሩ ምን ነክቶሽ እንደሆነ ይጠይቁሻል። የትኛውንም ምርጫና ውሳኔ በፍጹም ጓደኞችሽ ስላሉ ማድረግ አይኖርብሽም። ሆኖም ግን አንዳንድ ጊዜ ሙሉ ለሙሉ የሚነግሩሽን ችላ ማለት ሞኝነት ነው። ምክንያቱም እነዚህ ሰዎች ለአንቺ ብለው እና አንቺ ከምታዩ ውጪ ስለሚመለከቱ ነው። ስለሆነም ከአንቺ እጅጉን የተለየ እይታ ስለሚኖራቸው ጆሮ ሰጥተሽ ብታዳምጫቸው መልካም ነው። ምክንያቱም እነዚህ ሰዎች ለአንቺ ካላቸው ቅርበት የተነሳ ሊሆን ይችላልና የሚነግሩሽ። አንዳንዴ ጓደኛ መስታወት ነው የሚባለው ለዛ ነው። እኛ ያላየነውን ነገር የሚያሳየን ስለሆነ ነው። ስለሆነም የሚነግሩሽን ነገሮች ካዳመጥሽ በኋላ በአንቺ ህይወት ላይ ምን እየተካሄደ እንዳለ መቃኘትና መመልከት ትችያለሽ። ሶስተኛ፣ የሚያሳስበው ነገር ቢኖር ራስዎን ማስደሰት ብቻ ነው። በሁለታችሁ መካከል አካላዊ ቅርርብ ሲኖር፣ በተለይም ደግሞ በወሲባዊ ግንኙነት ወቅት ለአንቺ ስሜት ቅንጣት ታህልም እንኳን አይጨነቅም። የሚያሳስበው ነገር ቢኖር የራሱ ደስታ ብቻ ነው። አንድ ጊዜ ደስታውን ካገኘ በኋላ ጨረሰ ማለት ነው። የአንቺ ስሜት ለሱ ምንም አያሳስበውም። ምንም ብትሆኝ ግድ አይሰጠውም። ስለዚህም በእንዲህ አይነት ሁኔታ ላይ ይህም ምልክት የሚያሳይ ከሆነ ልብ ብለሽ ማየት ይኖርብሻል። አራተኛ፣ በገንዘብ አንቺ ላይ ጥገኛ ይሆናል። በገንዘብ በኩል አንቺ ላይ ጥገኛ ከሆነ በእርግጠኝነት እየተጠቀመብሽ እንደሆነ የሚያሳይ ነው። የሆነ ወጪ ሲኖርበት ሁልጊዜ ፊቱን ወደ አንቺ የሚያዞር ከሆነ፣ አብራችሁ ሆናችሁ እንኳን ለተጠቀማችሁበት ነገር ለመክፈል ሁልጊዜ ወደ ኋላ የሚል ከሆነ ወይም ሁልጊዜ የሚጠብቀው አንቺ እንድትከፊ ከሆነ፣ በእያንዳንዱ ወጪ ላይ አንቺ ነሽ እጅሽን ወደ ቦርሳሽ የምትልቂው። ታዲያ እንዲህ የሚያደርግ ወንድ ካጋጠመሽ ግልጽ መልእክት እያስተላለፈልሽ መሆኑን እወቂ። ሁልጊዜም ቢሆን እንዲህ አይነት ነገሮችን ልብ ብለሽ ልታይ ይገባል። አምስተኛ፣ ስለ ስሜቶችሽ ምንም ነገር አይጠይቅሽም። ይህ ሰው ከአንቺ የውስጥ ስሜት ጋር የተራራቀ ነው። ከአንቺ ስሜት ጋር ምንም አይነት ግንኙነት የለውም። እንዲህ አይነት ሰው ሁልጊዜ የሚያሳስበው
የራሱ ምቾትና ደስታ ብቻ ነው። እንዲህ አይነት ሰው ሁልጊዜም የሚያስጨንቀው የሱን ህይወት እንዴት ማሻሻል እንዳለበትና ምን ቢያደርግ እንዴት ካንቺ ጋር ገንዘብ ቢወስድ እንዴት አድርጎ አንቺን ብዙ ነገር አስደረጎ መሻሻልና የራሱን ህይወት መኖር ነው የሚፈልገው። ስላንቺ ስሜት መጎዳት ቅንጣት አይገደው። ስላንቺ መከፋት ማዘንና ደስታ ማጣት ፈጽሞ አይመለከተው። ብቻ የራሱ ነገር ይሙላለት እንጂ ሌላው ነገር ትርፍ ነው። ስድስተኛ ቃሉንና ሊያደርግ የሚፈልገውን ነገር ያለመጠበቅ ለማድ ያለበት ነው። ሁልጊዜም ቃሉን ያጥፋል። አንድም ቀን በቃሉ ተገኝቶ ያውቅ። ቃሉን ባያከብርና አንቺን ንዴት ውስጥ ቢከትሽም እንኳን ብትበሳጭበትም ምንም አይመለከተው። ቃሉን ባለማክበሩና በተደጋጋሚ ባለመጠበቁ ምክንያት ያንቺ ህመም አይገባውም። ላንቺ ህመም ምክንያት ለልብ መሰበርሽ ምክንያት ቢሆንም እንኳን ነገሮችን ቀለል አድርጎ ነው የሚያየው። ምንም እንዳልተፈጠረ ምንም ነገር እንዳላደረገ ነው የሚያስበው። ለሱ እንዲህ ማድረግ የዘወትር ልማዱ ስለሆነ እንደ ኖርማል ነው የሚቆጥረው። ሰባተኛ ስለራሱ በግልጽ አይነግርሽም። ይህ ሰው ካንቺ ጋር የጠበቀ ግንኙነት የመመስረት ፍላጎት የለውም። ስለሆነም ስለራሱ በግልጽ ማውራትና ስለሱ መናገር አይመቸውም። ምክንያቱም በሱና ባንቺ መካከል ምንም የጠለቀና ዘላቂ የሆነ ግንኙነት አይታይም። ይህ ሰው ፍላጎቱ አንቺን በጊዜያዊ ስሜት አዙሪት ውስጥ በመክተት ካንቺ የሚፈልገውን ማግኘትና ጊዜያዊ ፍላጎትን ማርካት ብቻ ነው። እሱን ካገኘ በኋላ ለረጅም ጊዜ ፍቅርና ዘላቂ አብሮ የመኖር ሐሳብ ምንም አይነት ፍላጎት አያሳይም። ስምንተኛ ካንቺ ጋር ያለ ከሌሎችም ሴቶች ጋር ይሄዳል። ካንቺ የሚፈልገው አንቺ በጊዜያዊነት የምትሰጪውን ነገር ነው። ነገር ግን ካንቺ የተሻለ የሚሰጠውና የተለየ የሚያመጣለትን ሰው ካገኘ አሁንም በሩ ክፍት ነው። ምክንያቱም ካንቺ ጋር ለረጅም ጊዜ የሚያቆየው ምንም አይነት ነገር ወይም ምንም አይነት ትስስር የለውምና እንዲህ አይነት ትስስርም መመስረት አይፈልግም። ስለዚህም ይህ ሰው በቀላሉ ሌሎች ከሚያገኛቸው ሴቶች ጋር የመሄድና ከነሱ ደግሞ ሌላ ጥቅም የማግኘት እድሉ በጣም ሰፊ ነው። በአጠቃላይ ከላይ የተጠቀሱት ምልክቶች አንድ ወንድ አንቺን ለዘላቂ ግንኙነት ሳይሆን ለጊዜያዊ እንደሚፈልግሽ ማሳያ ሊሆኑ የሚችሉ ናቸው። ሆኖም ግን መጠንቀቅ ያለብሽ ነገር ቢኖር እነዚህ ነገሮች ተደጋጋሚና ለረጅም ጊዜ መሆን ይኖርባቸዋል። ይህም ሲባል በግንኙነት ውስጥ በተለይም ገና እያደገ ያለ ግንኙነት ውስጥ ካላችሁ በቀናነት ካንቺ የሚጠይቃቸውና የሚፈልጋቸው ብዙ ጉዳዮች ይኖራሉ። ነገሮች እስከሚስተካከሉለትና ቦታቸውን እስከሚይዙለት ድረስም እነዚህን ነገሮች ሊያደርግ ይችላል። ሆኖም ግን ይህን ነገር በጥንቃቄና በብልሃት ማየት ይኖርብሻል። ስለሆነም ወደ ውሳኔ ከመግባትሽ በፊትና ይህ ሰው የእውነትም እየተጠቀመብሽ ነው ብለሽ የራስሽን እርምጃ እስክትወስጂ ድረስ ቆም ብለሽ ማሰብ፣ በደንብ ማጥናትና የሚያደርጋቸውን ነገሮች ለምን እንደሚያደርጋቸው መጠየቅና በግልጽ መወያየት በጣም አስፈላጊ ነው። ይህም በችኮላ ወስነሽ የምትፈልጊውን ሰው እንዳታጭ ያደርግሻል። ሁልጊዜም ቢሆን አንድን ውሳኔ ከመወሰን በፊት መረጃ መሰብሰብ በጣም ጠቃሚ ነው። ውድ ቤተሰቦቻችን ለዛሬ ይዘንላችሁ የቀረብነው ቪዲዮ ይህን ይመስል ነበር። ሐሳባችሁን በኮሜንት ላይ አካፍሉን። ቪዲዮ ከተጠቀማችሁ ደግሞ ሌሎች እንዲጠቀሙበት አጋሯቸው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።